ተመልካቾቼ እንደምን ዋላችሁ? እኔ የማስተምረውን ቪዲዮ ከወደዳችሁት ላይክ፣ ሰብስክራይብ እና ሼር አድርጉት ለሁሉም እንዲደርስ ማለት ነው እና ለማዳረሻ መንገድ ስለሚሆን ይሄ ጥሩ ነው በሚል ነው። በመቀጠል ዛሬ የማስተምራችሁ የሩዝ አቀቃቀልን ነው። ሁለት አይነት የሩዝ አቀቃቀል አለኝ እኔ እንደ ቤቴ የምሰራው ማለት ነው። ከዚህ በፊት እንደነገርኳችሁ እኔ ለቤቴ ለራሴ ጥሩ ነው ያልኩትንና እማቀውን እንደገና የማላቀውም ነገር ካለ ባለኝ እውቀት ላይ ጠይቄ አውቄ ተምሬ ለእናንተ በጥሩ መልክ ለማቅረብ ነው የምፈልገው። አላማዬም አሁንም ወደፊትም ይሄ ነው። ስለዚህ አሁን ይሄንን የሩዝ አቀቃቀል ማሳያችሁ እንደዛው ነው ማለት ነው። ስራችንን እንቀጥላለን። እሺ እንግዲህ ሩዝን ለመቀቀል ለመጀመሪያ ምን ያስፈልገናል? ሶስት አይነት ያስፈልገናል ወይም ያስፈልገኛል ማለት ነው ሩዝን ለመቀቀል እና ጨው፣ ይሄ የወይራ ዘይት ወይም ማንኛውም ዘይት ከሌለ ይሄኛ ሩዝ፣ ይሄ ለመለኪያ የምጠቀምበት እቃ፣ እነዚህ ያስፈልጉኛል። ከዛ በኋላ ወደ ምድጃዬ ስመጣ እንደተለመደው ማንኛውንም ምግብ ለመስራት እንደሚያስፈልገን ድስት ያስፈልጋል። ይሄ ለሙቅ ውሃ ማሞቂያ እቃ ያስፈልጋል። እዚህ ጋር ማማሰያና ማንኪያ፣ ሌሎችም እንዳስፈልግነታቸው የምጠቀምባቸው እቃዎች አሉ እና አሁን ስራዬን እጀምራለሁ። ከምንድን ነው የምጀምረው? ውሃ ከማፍላት። ስለዚህ እንዲፈጥንልኝ ሙቅ ውሃ ቀዳለሁ ማለት ነው። የውሃው ብዛት የሚወሰነው እንደምሰራው የሩዝ መጠን ነው እና እኔ ይሄንን ውሃ ቀድቻለሁ። ሩዜን እንደ ውሃዬ መጥኜ እቀቅላለሁ ማለት ነው። እንደ ውሃው ብቻ አይደለም የሚቀቀለው፣ እንደ ተመጋቢ ፍላጎት ነው። ሌላው ሩዝን በምንቀቅልበት ጊዜ ቢበዛም ችግር የለውም። ሩዙ ቢበዛም ችግር የለውም። ምክንያቱም ፍሪጅ ወይም ደግሞ ቀዝቃዛ ቦታ አስቀምጦ ከተፈለገው ነገር ጋር መመገብ ስለምንችል ብዙ አያስቸግርም ማለት ነው። ስለዚህ እሳቱን እለኩሳለሁ። እስከሚፈላ ድረስ ተጠብቅና እንገናኛለን። ውሃችን ሊፈላ ነው። ስለዚህ የውሃውን መፍላት ስለምንፈልግ ውሃችን ሊፈላ ሲደርስ ሩዙን እናዘጋጃለን ማለት ነው። ለምንድን ነው ውሃው ሲፈላ ሩዙን ማዘጋጀት ያለብን? ቀደም ብለን ካጠብነው ሩዙ በውሃው ተዘብስፎ መቆየት ስለሌለበት እንደዛ እንዳይቆይና ቶሎ እንደታጠበ ለመጨመር ነው። ከዛ በፊት ግን ስለ ሩዙ መግለጽ የምፈልገው ምንድነው? ሩዝን ለምግብነት ስናዘጋጅ ወይም ማንኛውንም ነገር ስናዘጋጅ ማለት ነው መጀመሪያ ንጹህ ማድረግ አለብን። ስለዚህ ይሄ ሩዝ ንጹህ ካልሆነ ቆሻሻ ሊኖርበት ስለሚችል፣ ገለባ ሊኖርበት ስለሚችል መጀመሪያ አበጥረንና ለቅመን ማዘጋጀት አለብን። ከዛ በኋላ ነው ማጠብ የምንጀምረው እና ስለዚህ ይሄ ሩዝ በዛ መልኩ ንጹህ ሆኖ የተዘጋጀ ነው። ከዛ በኋላ ቆንጥሬ አጥባለሁ ወይም ለክቼ አጥባለሁ፣ ይታጠባል ማለት ነው። ስለዚህ አሁን እለካዋለሁ። በልኬት ህግ ሲለካ አገራችን ብዙ ጊዜ ማንኛውም ቦታ ላይ እንደዚህ ይለካል፣ በኪሎ ካልሆነ ይሄ አለካክ ትክክል አይደለም እና ድርበብ ነው መሆን ያለበት። ምክንያቱም ይሄ አንድ ይበቃኛል እኔ አንዱን ስለምቀቅል እንጂ ሁለት ነው ብዬ ልል የሚያሰኘኝ በትክክል ለካሁ ብዬ የሚያሰኘኝ ምንድነው? ድርበብ አድርጌ ስለካ ነው። ሁለት ከሆነ ከዚህ በላይ የምንጨምረው የሁለተኛውም አንድ ላይ ትክክል ላይሆንልን ይችላል። ስለዚህ እንደዛ ነው መለካት ያለብን ማለት ነው። ድርበብ ነው ይሄ። ለአሁኑ ይበቃኛል። ቦታው መልሳለሁ ለመስራት እንዲመች። ይሄን ካዘጋጀው በኋላ እጄን እታጠባለሁ። ምክንያቱም
እጄ ንጹህ መሆን አለበት። እጄ ንጹህ ካልሆነ የእጄ ቆሻሻ የራሰውን ወደ ሩዙ ሊሄድ ይችላል እና ሊበላሽ ይችላል። በቀዝቃዛ ውሃ አጥበዋለሁ። እንደዚህ ያደርግና ምስር ክክ ወይም ደግሞ አተር ክክ እንደምናጥበው አይደለም እሽት የሚደረገው ሩዝ ሲታጠብ። ለምን ይሰባበራል? እንዳልኳችሁ ደግሞ ብዙ ውሃ ከቆየበት ላዩ ላይም ለመሰባበር እድል ያጋጥመዋል። ስለዚህ ተጠንቅቀን ብዙ ሳናሽ ነው የምናጥበው እንደዚህ እያደረገን እና ይኸውላችሁ እንዲህ እያደረገን ነው። አሁን እኔ በዚህ ሳሸው ላላ አድርጌ ነው የማሸው እንጂ አጥብቄ አይደለም። ቶሎ ቶሎ ማጠብ ያስፈልጋል። አሁንም ደግሜ አጥባለሁ ማለት ነው። ይበቃል። ውሃው ንጹህ ሲሆን የዚህ ውሃ ንጹህ ሲሆን በቃው ማለት ነው። በወቅቱ ያጠለልኩበት ምክንያት ሩዙ እንዳይፈስብኝ ነው ማለት ነው፣ እንዳይባክል። ይሄን አዘጋጃለሁ። ውሃው ላይ ለማጣፈጫ የሚሆን እና እንዳይያያዝ የሚያገለግለኝን ነገር እጨምራለሁ። ምንድነው? ጨውና ዘይት። ጨው ለጣዕም ነው የሚጠቅመው። ይበቃዋል። ካነሰ በኋላ እጨምራለሁ፣ ችግር የለም። ይሄም ትንሽ ነው። እዚህ ከጨመርን በኋላ ሩዙን እንጨምራለን። አሁን ቀስ ተብሎ መማሰል አለበት። እንደዚህ እያደረገ ምክንያቱም ሩዙና እሳቱ ተገናኝቷል። ሩዙ ከድስቱ ስር ስለተቀመጠ ወይም ከውሃው ስር ስለተቀመጠ ሩዙና እሳቱ በቅርብ ተገናኝቷል ማለት ነውና እሳቱ እንዳይጎዳው ቀስ ብዬ እንደዚህ አማስላለሁ። በጣም ጥንቃቄ ያስፈልጋል እና ለአንድ ደቂቃ አቆየዋለሁ። እንዲህ እያደረኩ እዚህ ላይ አንዳንድ የማይበስሉ ሩዞች አሉ። ለምሳሌ ቡናማ ሩዝ ቶሎ አይበስልም። ብዙ የዘር ወይም ደግሞ የአፈጣጠር ሁኔታ ሊለያይ ይችላል እና ያበሳሰሉ በዛ ነው የሚወስነው። ስለዚህ ለምሳሌ ቡናማ ሩዙ ተክተክ ማለት አለበት ትንሽ እዚህ ላይ እሱ ከሆነ ማለት ነው አይታችሁ። ይሄኛው ግን ይበቃዋል። አሁን ምንድነው ውሃው ለዚህ ሩዝ ማብሰያ ይበዛበታል።
ስለዚህ ቶሎ መቀነስ አለብኝ ማለት ነው። እሳቱን እቀንሳለሁ፣ ምክንያቱም ብዙ እሳት አይፈልግም፣ መፍላት ሊጀምር ነው። ስለዚህ የመጨረሻ አደርጋለሁ እና ውሃውን እቀንስለታለሁ። ውሃውን እስከምቀንስ ራሱ የውሃው ሙቀት ከስር ያለውን ሩዝ እያበሰለው ነው የሚመጣው። ስለዚህ ትንሽ ውሃ ስለሚፈልግ እቀንሳለሁ እና ውሃው ይፈሳል ማለት ነው። እና አሁን ተከታተሉኝ። ውሃው ያለው ከሩዙ በላይ ነው። ስለዚህ ውሃው ሩዙን መሸፈን የለበትም። በትንሽ እንፋሎት ሩዝ መብሰል ስለሚችል ማለት ነው። እና ውሃው ከበዛ ሩዙ ይሰባበርብናል፣ ይበላሽብናል። ጭልፋውን ጫን እያልኩ ነው ከስር ያለው ውሃ እንዲወጣ። ውሃ ወስቶ ሩዙ ከሚሰባበርብን በኋላ ሩዙ ካልበሰለ ስናየው ምንድነው ማድረግ ያለብን? ነስነስ አድርገን ትንሽ ውሃ መጨመር እንችላለን። ስለዚህ አሁን ይሄ ማለት ውሃውና ሩዙ እኩል ነው። ይኸውላችሁ ሩዙ ውሃው አልዘለለም እና እንደዚህ ነው ማድረግ ያለብን ማለት ነው ስንቀቅል። እዚህ ላይ ደግሞ ዘይቱንና ጨውን እዚህ ላይ መጨመር እንችላለን፣ ውሃው ላይ ሳይሆን ማለት ነው ከተፈለገ። ግን በአብዛኛው ይሄ ነው የሚሻለው። የሩዙን ማብሰያ ውሃ አንድ ቀን ሁለት ቀን ሰርታችሁ ወይም ብዙ ጊዜ ሩዝ የምትሰሩ ከሆነ ያበሳሰሉን ባህሪ እንደ ሩዙ ስለሚታወቅ የምትጨምሩት ውሃ መጠነኛ ውሃ ወይም ማብሰል የሚችለውን ውሃ ይሆናል። ስለዚህ በዛ መጠቀም ይቻላል። የዘይትና የጨው አጠቃቀሙ ያ ከተወገደ በኋላ ዘይትና ጨውን እዚህ ላይ መጨመር ይቻላል፣ ውሃውም ላይ መጨመር ይቻላል። እሺ እነዚህን ቅመሞች ቅድም አላቀረብኳቸውም፣ አላሳየኋችሁም። ለምንድን ነው? እንደ ዋንኛ አይደለም፣ ከተፈለገ የሚጨመሩ ናቸው። ለጣዕም የሚፈልግ ሰው እነዚህን ቅመሞች የሚወድ ሰው መጨመር ይችላል፣ አሁን ሳይፈጩ ማለት ነው። እና ይሄኛው የሻይ ቅመም የምንለው ሄል ነው። ሄል ነው ይሄ የሻይ ቅመም፣ አልተፈጨም፣ ድፍኑን ነው። ይሄ ደግሞ ቅርንፉድ ነው፣ ይሄም አይፈጭም። ስለዚህ ትንሽ ከሁለቱ እንጨምራለን ማለት ነው። ለምን? ለጣዕም ይጠቅመዋል። እንዳይበዛ ለመጀመሪያ የዚህን ጣዕም ከለመዳችሁት መጠኑ ልታውቁት ትችላላችሁ፣ ችግር የለውም። ከበዛ ይቀነሳል፣ ካነሰ ይጨመራል። እና እንደዚህ ቀስ ብለን እናማስለዋለን። ፍጥነት ያስፈልጋል። ቶሎ ቶሎ የምንፈልገውን ነገር ጭምርምር አድርገን ነው መክደን ያለብን ማለት ነው። እና ስናማስልም ተጠንቅቀን ነው። በእንጨት ማማሰያ አናማስልም፣ በሹካ ነው። አሁን የመጨረሻው እሳት ላይ አድርጌያለሁ። በጣም ለስላሳ ወይም ዝቅተኛ እሳት መሆን አለበት። በትንሽ ውሃ በእንፋሎት የሚበስል ምግብ ስለሆነ እንደዚህ ነው የምናበስለው ማለት ነው። ስለዚህ ክድን እናደርግና 10 ደቂቃ እናቆየዋለን። ከዛ በኋላ እናየዋለን። ትክክል ከሆነ ጥሩ፣ ትክክል ካልሆነና ወይ መብሰል ከቀረው ትንሽ ሙቅ ውሃ በተን እናደርግና ለደቂቃ እንጠብቀዋለን። ከዛ በላይ ይበቃዋል።
እና እናየዋለን። እመለሳለሁ። እሺ አሁን 10 ደቂቃ ሆኖታል እና እንዲሳየው ቆንጆ አበሳሰል ነው። ስለዚህ አሁን የምናደርገው ምንድነው? ይሄ የላይኛው ክፍል ውሃው ስላልዘለለው ከስረኛው የላይኛው ክፍል አበሳሰሉ ሊለይ ይችላል። ለምን? የስረኛው በስሎ ይሄኛው ካልበሰለ ወይም ላይበስል ስለሚችል እንዲበስል የዚህን እንፋሎት የላይኛው ሩዝ እንዲያገኝ ከዚህ ጀምረን እንደዚህ ያደረግን እናለብሰዋለን። እንድናረግና ለ30 ሰከንድ እናቆየዋለን። ክድና ግን ማለት ነው። ስለዚህ ከ30 ሰከንድ በኋላ እንገናኛለን። እሺ አሁን 30 ሰከንድ ሆኗል እና በአይኔም ሳየው በስሏል። እንደገና መቅመስ አለብኝ። ስለዚህ እንደዚህ ገባ አርጌ አያለሁ ማለት ነው። ከላይም ከስርም ለመቅመስ እንዲመቸኝ ለማስተካከል ቆንጆ አቀቃቀል ነው ማለት ነው። ስለዚህ አሁንም እንደዚህ አድርጌ እተወዋለሁ እና እስከዛ የቀረው ነገር ቢኖር እንኳን ያልቀረው ቢኖር እንኳን ከሚቦካና ውሃ ከምንነሰንስ የብረት ድስቱ ሙቀት ስለሚበቃው እና የራሱ ሙቀት ስላለ መብሰሉን ሊያስተካክለው ይችላል። ከሚቦካ ከሌላም ጋር ቀላቅለን ስንበላው ሊስተካከል ስለሚችል በዚህ መልኩ ነው መቀቀል ያለብን። ስለዚህ አሁን እንግዲህ ክድና አርጌ ከዛ በኋላ እሳቱ አጠፋለሁ ማለት ነው። ይሄ ነው ጨርሰናል። የመጀመሪያውን የሩዝ አቀቃቀል ትምህርት ጨርሰናል። የሚቀጥለው እቀጥላለሁ ማለት ነው። በሚቀጥለው እናያለን፣ እንገናኛለን። አሁን ደግሞ ሁለተኛውን የሩዝ አቀቃቀል ነው ማሳያችሁ። ከመጀመሪያው የሩዝ አቀቃቀል የሚለየው በእርድና በሽንኩርት ልዩነቱ ይሄ ነው እንጂ ሌላው እነዚህ ሶስቱ የሚያስፈልጉ ነገሮች ናቸው። ቅድም እና አሁን ስራውን እንጀምራለን። የምንጀምረው ሽንኩርት ማቁላላትን ነው። እንግዲህ ለሽንኩርት ማቁላላት ያው እንደተለመደው ድስት ያስፈልገናል። ስለዚህ ድስቱ ተዘጋጅቷል። የተዘጋጀው ድስት ውስጥ ሽንኩርቱን ይጨመራል። ምንም ብለው ሽንኩርት እንጨምራለን። ሽንኩርት እንደ ፍላጎት ነው። ከዛ በኋላ ዘይት እንጨምራለን። ጨው ይጨመራል። እሳቱን ከፍተኛ ላይ አድርጌ ለኩስና ሽንኩርቱን አቁላላለሁ ማለት ነው። እንገናኛለን ሲበስል። እሺ አሁን ሽንኩርቱ ይሄን መስሏል። መጥቆር የለበትም፣ እንደወጥ መጥቆር የለበትም፣ እንዳያበላሽብን፣ ከለሩን እንዳያበላሽ ማለት ነው፣ ወይም መልኩን እንዳያበላሽብን። ስለዚህ አሁን ይበቃዋል። ሩዙን እስከምንጨርስ እሳቱን መጨረሻ ቀንሰዋለሁ። ለምን? ሽንኩርቱ በስሎ እንዳይበላሽብን ወይም መልኩን እንዳይቀየር ሩዙን ማዘጋጀት ስላለብኝ ማለት ነው። ሩዙን አዘጋጃለሁ። እሺ
እንደ ቅድሙ እሰፍረዋለሁ ማለት ነው። አሁንም በዚህ አንድ ነው የምሰራው። እንዳልኳችሁ ያው ድርባ መሆን አለበት። እንዲህ ስናደርገው ድርባ ቢሆን ልክ እንደ ቅድሙ አጥብና ሲጨርስ እንገናኛለን። እሳቱን የመጨረሻ ላይ ነው ያደረኩት። አሁን መካከለኛ ላይ አደርገዋለሁ። ሩዙ ታጥቦ ተዘጋጅቷል። ውሃው መጠንፈፍ አለበት። እስከነ ውሃው መጨመር የለብንም። እንጠብሰዋለን ማለት ነው። ሌላው አሁንም ካስፈለገ እነዚህን ቅመሞች መጠቀም እንችላለን። ካላስፈለገ ቅድም እንደነገርኳችሁ መተው ነው እና ይሄን ቅርንፉድ ያኛው የሻይ ቅመም ነው ወይም ሄል ይባላል። ለጣም ነው የሚያገለግለው። ስለዚህ ቶሎ ቶሎ ማማሰል አለብን እንዳይጣበቅ። ዘይቱ ስላለ ብዙ ላይ ጣበቅብን ይችላል፣ ግን እኩል መብሰል አለበት፣ እኩል መጠበስ አለበት። እና አሁን ከፍተኛ ላይ አደርገዋለሁ ጊዜ እንዳይወስድ። እጄን ግን በጣም ማፍጠን አለብን። አሁን ይሄ በሽንኩርትና በዘይት መጥበስ ያስፈለገበት ምክንያት አንደኛ ጣዕሙ ይጣፍጣል ማለት ነው የሽንኩርቱ። ሁለተኛ ዘይቱ ደግሞ እንዳይጣበቅ ያደርጋል እና ለጣዕምም ቆንጆ ነው። ቅመሞችም ሄልና ቅርንፉድ ተጨምረውበታል። ቆንጆ ነው የሚሆነው። አሁን እሳቱን መካከለኛ ላይ አደርጋለሁ። እሳቱን መጫወት አለብን እዚህ ላይ። ዝም ብለን ከሆነ ይበላሽብናል። አይናችን እጃችን ሩዙ ላይ ነው መሆን ያለበት እንዳያርፍ። ስለዚህ በዘይቱ የመጠበሱ ጉዳይ በጣም ነው የሚረዳው እንዳይቦካ። አሁን ቀስ ብሎ እንዲበስል ውሃውን የምንጨምረውን ውሃ ካሁን በኋላ የተፍለቀለቀ ባይሆን ጥሩ ነው። የተፍለቀለቀ ከሆነ ደህና ላበስልልን ይችላል። ስለዚህ ካለኝ ሙቅ ውሃ ወይም ደግሞ መፍለቅለቅ ካልቻለ ሙቅ ውሃ ነው ለክተን መጨመር ያለብን። አሁን ይበቃዋል። እሳቱን መጨረሻ ላይ ወይም ዝቅተኛ ላይ ያደርገዋል። ምክንያቱም ውሃውን እስከምቀዳ ድረስ እንዳይዝብኝ። እሳቱ ዝቅተኛ ነው ያደረኩት። አሁን በዚህ አንድ ሩዝ ነው የለካ ነው። ስለዚህ ውሃውን በለካንበት እቃ ሩዙን በለካንበት እቃ አንድ ተኩል ነው የምንጨምረው ለዚህ ማብሰያ። ስለዚህ ይሄ ሙቅ ውሃ ስለሆነ ይቆይ ደንበኛው ሙቅ ውሃ እስከሚመጣ ድረስ እስከዛ ዳማስለው
አሁን ቀደም የሩዙ አሰፋፈር ላይ ከላይ እንዲህ የምንቆልለው ነገር ልክ አይደለም፣ ለሌላም እህል ቢሆን ያልኳችሁ አሰፋፈሩ ልክ ስለማይመጣ ነው። በዛ አሁን ሩዙ ከዚህ በላይ የተቆለለ ቢሆን ኖሮ በዚህ ልኬት አበሳሰሉ ያስቸግር ነበረ እና ውሃውና ሩዙ እኩል አሰፋፈር ነው ያላቸው እዚህ ላይ ማለት ነው። ስለዚህ ስንት ነው የምንጨምረው? ሩዝ በዚህ አንድ፣ ውሃው አንድ ተኩል። ያው ይሄ ማለት ነው። ከዛ እሳቱን ቶሎ ከፍተኛ ላይ አደርጋለሁ እና አሁን ይሄን ማማሰያ መጠቀም አልችልም እንዳያበላሽብኝ። ሩዙ ከገባ በኋላ በሹካ ነው መጠቀም ያለብኝ እና ቀስ ብዬ እቺ የግድግዳው እኩል ስለማይበስል ግድግዳው ላይ ያለው ወደ ታች ማድረግ አለብን ማለት ነው። ቀስ ብለን እስከሚፈላ ድረስ እናማስላለን። ይሄ እንዳለ ሆኖ ካስፈለገ መልኩ እንዲቀየርልን እርድ ትንሽ እርድ እንዳይበዛ፣ ከበዛ ድምቅ ይለና ያስታውቃል እና ትንሽ እንጨምርበታለን። እንደዚህ ትበቃዋለች። አሁን አፈላሉን አያችሁ። ከዚህ ከዳር ነው የጀመረው። ድስቱን እናስተካክላለን ማለት ነው። አሁን ከፍተኛ ላይ ስላደረኩት የእሳቱ ኃይል በዚህ በድስቱ ዙሪያ ነው ያለው፣ በዚህ ዙሪያ ነው ያለው። ስለዚህ ይሄኛው ለምን እኩል አልተንተከተከም? እሳቱ በአብዛኛው እንዳልኳቸው እዚህ አካባቢ ስላለ ነው። ወደ መሀል እንዲሆን መካከለኛው ላይ አያችሁ፣ መካከለኛው ላይ ሳደርገው ይሄ መፍላት ጀመረ፣ እንዲስተካከል ማለት ነው። ይበቃል። አሁን በደንብ ቶክቶክ ባይልም ፈልቷል። እሳቱን መጨረሻ ዝቅተኛው ጋር እናደርግና እንፋሎት ስለሚፈልግ በውሃውና በእንፋሎቱ እንዲበስል እከድነዋለሁ እና ይሄንንም ለ10 ደቂቃ እናቆየዋለን ማለት ነው። እንመለሳለን። ከ10 ደቂቃ በኋላ ተመልሻለሁ። እናየዋለን ማለት ነው። እና እሳቱን እቀንሳለሁ እስከ መጨረሻው ነው፣ መጀመሪያው ነው ያለው ማለት ነው። ስለዚህ አሁን ልክ እንደ ቅድሙ ይሄኛው ክፍል እንዲህ ወደ ላይ አያስፈልገውም፣ በስሏል። እና ቢሆንም እንደዚህ ማድረጉ የበለጠ ጥሩ ሊያደርገው ይችላል እንጂ ባንመልሰውም ችግር የለም። ግን እንዲህ ስናደርግ ደግሞ አየር በመሃሉ ሲገባ የመወፈሩ ወይም የመፍራቱ ጉዳይ ሊጨምር ስለሚችል እንደዚህ አድርገን እንለቀዋለን። ከደነና እሳቱን አጠፋለሁ። ካሁን በኋላ እሳት አያስፈልገውም፣ ጨርሻለሁ ማለት ነው። ልገልጽ የምፈልገው ነገር አለ። የዚህ የሩዝ አቀቃቀል አስቸጋሪ ነው፣ ቶሎ ነው የሚወካው በእንፋሎትና በትንሽ ውሃ የሚበስል ስለሆነ ማለት ነው። አሁን እዚህ ይሄ ምድጃው ስለተመቻቸ አያስቸግርም።
ለምሳሌ የተመቻቸ ምድጃ የሌለው ሰው እንደ ሀገራችን በከሰል በእንጨት እና ትንሿ ጋዝ አለች በሷ የሚጠቀም ሰው እንደዚህኛው ላይ መቻችለት ይችላል። እሳቱን ልቀንሰው ብል ላይቀነስለት ይችላል። ስለዚህ በጣም ጥንቃቄ ማድረግ አለበት። እንዴት ነው ጥንቃቄው? አንደኛ እንጨት የሚሆን እንጨቱን ማውጣት፣ ፍም ካለው አለማንደድ። ውስጥ ያለው የመጀመሪያው ፍም በቂው ነው ማለት ነው። ምንም ፍም ከሌለው ትንሽ እንጨቱን ቅጥን ያለ እንጨት እየጨመሩ ብን አድርጎ ለተወሰነ ሰከንድ መተው። የምድጃው ሙቀትና የድስቱ ሙቀት ይበቃዋል። በከሰል የሚጠቀም ሰው ክሰሉን ብዙ አለመጨመር ነው። በጣም የተያዘ ክሰል ወይም ፍም ክሰል ብዙ ከሆነ አመድ መሸፈን አለበት። በስሱ አመዱ መሸፈን አለበት። እሳቱ ትንሽ ከሆነ፣ እሳቱ ብዙ ከሆነ በአመዱ ወፈር ባለ አመድ መሸፈን አለበት። የዛ ሙቀት ያበስለዋል ማለት ነው። በጋዟም ከሆነች እስከ መጨረሻ መቀነስ እስከሚችሉበት ቀንሰው ማብሰል ይችላሉ ማለት ነው። እና እንግዲህ ሁለት አይነት የሩዝ አቀቃቀል ነው የማውቀው። ለአሁኑ መስራትም የፈለኩት የማውቀውም ይሄንን ነው። ወደፊት ሌላ መንገድ ካለ አሳያቸዋለሁ፣ ከዚህ ውጭ ካለ ማለት ነው። ስለዚህ ይሄንን በዚህ መልኩ የተቀቀለው ሩዝ ከተለያየ ነገር ጋር እንደፈለግን አድርገን መጠቀም እንችላለን ማለት ነው። ቀላቅለን መጠቀም እንችላለን። ልክ እኛ እንጀራችንን በምንም አይነት ወጥ እንደምንበላው ሁሉ ይህንንም መቀላቀል በሚችልና አብሮ በሚሄድ ነገር በአብዛኛው ብዙ ነገር ስላለው በዛ ቀላቅለን መመገብ እንችላለን ማለት ነው። እንግዲህ የዛሬውን ቪዲዮዬን ጨርሻለሁ። እስከምንገናኝ ደህና ሁኑልኝ፣ በሌላ ቪዲዮ ማለት ነው። አመሰግናለሁ። የተመለስኩት አንድ መናገር ያለብኝን ነጥብ ስላልተናገርኩ ነው። የጨመርኳቸው ቅመሞች አሉ እንደዚህ ለምሳሌ። ስለዚህ እነሱ አብሮ ለመመገብ ስለማይመቹ መነሳት አለባቸው ማለት ነው። እና ይሄን ልነግራችሁ ነው። ደህና ሁኑልኝ።